ዓላማችን ሪከርዳችንን መስበር ነው። የአረንጓዴ አሻራ ጉዳይ ኢትዮጵያን የመጠበቅ የማክበርና የማበልጸግ ጉዳይ ነው። ታሪክ የመቀየር ጉዳይ ነው። ለትውልድ የመትረፍ ጉዳይ ነው። ከማህበራዊና ሃይማኖታዊ ተግባራት ነጻ የሆነ ቀን የመረጥነው ይህ ቀን ሊያልፈው የሚገባ ኢትዮጵያዊ ስለሌለም ጭምር ነው። ሰኞን ስንመርጥ የሥራ መጀመሪያችንን ተፈጥሮን በመታደግ እንድንጀምር ነው። ፉክክራችን ከራሳችን ጋር ነው። ክልሎች፣ ዞኖች፣ ወረዳዎችና መንደሮች ከአምናው የበለጠ በመትከል የየራሳቸውን ሪከርድ እንደሚሰብሩ እናምናለን። እያንዳንዳችንም የየራሳችንን ሪከርድ መስበር ይጠበቅብናል። ችግር የራሱን ሪከርድ እንዲሰብር ልንፈቅድለት አይገባም። ችግር የራሱን ሪከርድ ከሰበረ ተሸንፈናል ማለት ነው። ችግርን የምናሸንፈው መጀመሪያ የራሳችንን፣ ቀጥሎ የአካባቢያችንን፣ በመጨረሻም የዓለምን ሪከርድ ስንሰብር ነው። ሰው ሁል ጊዜም ከራሱ ጋር ፉክክር ከገጠመ አሸናፊ መሆኑ፣ መላቁ፣ የበለጠ መከወኑ አይጠረጠርም። እናም እኔ ነገ በተደጋጋሚ ለመትከል ተዘጋጅቻለሁ። ቀኑን ሙሉ ስራዬ በተለያየ ቦታ ከተለያየ ማህበረሰብ ጋር ችግኝ እየተከልኩ አሻራዬን ማኖር አቅጃለሁ። እናንተስ? ነገ ሐምሌ 10 ሰኞ ቀን የራሳችሁን ሪከርድ በብዙ መጠን እስክትሰባብሩ ድረስ ዛፎችን ለመትከል ተዘጋጁ። እንዘጋጅ፣ እንትከል። መልካም የመትከል ቀን ይሁንልን። አመሰግናለሁ።